ማናቸውም ዜጎች በሚከተሉት ሃይማኖትና በሚናገሩት ቋንቋ ወይንም በብሔራቸው ምክንያት ማንኛውም አይነት ጥቃት ሊደርስባቸው አይገባም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳስቧል። ምክር ቤቱ በአገሪቱ ወቅታዊ የሰላምና መረጋጋት ጉዳዮች ዙሪያ ከአዲስ አበባና ከኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤቶች ጋር በጋራ በሰጠው መግለጫ በአንዳንድ የአገሪቱ አካባቢዎች በተከሰተው ችግር ምክንያት የጠፋው የሰው ህይወትና የንብረት ውድመት የሚያሳዝን መሆኑን በመጥቀስ ለተጎጂ ወገኖች መጽናናትን ተመኝቷል። ከዚህ ባለፈም ባለፉት ወራቶች በቤተ አምልኮችና መስጊዶች ላይ ጥቃት የደረሰና ህይወትም የጠፋ ቢሆንም ምክር ቤቱ ጉዳዩን በትግስት ይዞት መቆየቱን ነው በመግለጫው ላይ ያመለከተው። ይሁንና እነዚህ ጥቃቶችና የሰብአዊ ድርጊቶች አሳሳቢ በመሆናቸውና ምክር ቤቱ አንድን ሃይማኖት በሌላ ሃይማኖት ላይ የማነሳሳት ተግባርን የሚያወግዘውና መስተካከል ያለበት መሆኑን በመግለጽ መንግስት በአጥፊዎች ላይ የህግ ተጠያቂነትን ማስፈን እንዳለበት አሳስቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በዚሁ መግለጫ ላይ ማሳሰቢያ የተሰጠው እስልምናን በመወከል ብቻ ሳይሆን ሁሉም የየበኩሉን ኃላፊነት እንዲወጣና አገራዊ ሰላምና አንድነት እንዲሰፍን እንደሆነም ተናግረዋል። እኛ ለምን መስጊድ ይቃጠላል? ለምን ቤተክርስቲያን ይቃጠላል ይወድማል? ለምን መስጊድ ይፈርሳል? ለምን የሰው ልጅ የተከበረ ነው? እቤት እኮ እንደተኙ እኮ ገብተው ነው የሚያርዷቸው። እቤት እየገቡ እኮ ነው መታረድ የመጣው። ክርስቲያን ሊታረድ ይገባዋል እንዴ? ሙስሊም ሊታረድ ይገባዋል እንዴ? ሰላማዊ ሰው ሊገደል ሊታረድ ይገባዋል እንዴ? ዋናው መነሻችን ይሄ መሆን አለበት። እስልምናን ብቻ ወክለን አይደለም እኛ የምናስተላልፈው፣ የምንከራከረው፣ የምንቆጨው። ሙስሊሙንም ክርስቲያኑንም አይተን ሁሉም መነካት የለበትም። ሁሉም በሰላም መኖር አለበት። ሁሉም በክብር መኖር አለበት። መንግስት መሰል መወገዝ የለበትም። መሪ መከበር አለበት። መሪ ደግሞ የሚመራውን ሰው ሰላማዊ በሆነ መንገድ መምራት አለበት። ችግሩን መረዳት አለበት እያለ ነው። እኛ የምንናገረው አጠቃላይ ጉዳይ ነው፣ ሃይማኖታዊ ጉዳይ ነው፣ አባታዊ ምክር ነው እንጂ የምናስተላልፈው እገሌ እንዲሰርቷልና ይታቀብ፣ እገሌ እንዲሰርቷልና እንዲህ ይሁን አይደለም። በሌላ በኩል ምክር ቤቱ መላው ሙስሊም ማህበረሰብ አገሪቱ የጀመረችው የለውጥ ጉዞ የተሳካና ሰላሙ የተጠበቀ እንዲሆን በየመስጂዱ ዱዓ እንዲያደርግ ጥሪ አቅርቧል። ከዚህ በተጨማሪም የደረሱትን ጥቃቶች በተመለከተ ምክር ቤቱ ለሚመለከታቸው አካላት ያስተላለፈ እንደሆነና ከሌሎች የሃይማኖት ተቋማትም ጋር በሰላም መስፈን ላይ በጋራ ለመስራት ማቀዱን ገልጿል። የኤርሚያስ በጋሻው ዜና ነው። ሰሞኑን አለመረጋጋትና ግጭት ተከስቶባቸው በነበሩ የተለያዩ የአገሪቱ አካባቢዎች የፌዴራል የጸጥታ ኃይሎች መግባታቸውን ተከትሎ በየአካባቢዎቹ አንጻራዊ ሰላምና መረጋጋት እየሰፈነ ስለመሆኑ በመነገር ላይ ይገኛል። በእነዚሁ አካባቢዎች ለሚገኙ ነዋሪዎች ህጋዊ ከለላ በመስጠት አካባቢዎቹን እያረጋጉ መሆናቸውንም የመከላከያ ሰራዊት አዛዦች ተናግረዋል። የደቡብና የምስራቅ እዝ የአገር መከላከያ ሰራዊት አዛዦችን ጠቅሶ የአማራ ብዙሃን መገናኛ ድርጅት እንደዘገበው ከሆነ በባሌሮቤ፣ በዶዶላ፣ በአዳማና በሌሎችም አካባቢዎች የጸጥታ ኃይሎች ከሃይማኖት አባቶችና ከአገር ሽማግሌዎች ጋር በቅንጅት እየተሰራና አንጻራዊ ሰላምም እየታየ ይገኛል። በእነዚህ አካባቢዎች ከጥቅምት 16/2012 ዓ.ም ጀምሮ አዲስ ግጭት እንዳልተከሰተም ነው በኢፌዴሪ የአገር መከላከያ ሰራዊት የደቡብ እዝ አዛዥ ጀነራል ሙዜ መኮንን ተናግሯል ብሎ አብመድ የዘገበው። ሰራዊቱ እያደረገ ባለው ጥረትም በዶዶላ ከተማ በሚገኝ ቤተክርስቲያን ውስጥ ተጠልለው ያሉትን ጨምሮ በሌሎች አካባቢዎች የሚገኙ የህብረተሰብ ክፍሎች ህጋዊ ከለላ እንዲያገኙ ተደርጓልም ተብሏል። የአማራ ብዙሃን መገናኛም ይህንኑ ሀሳብ በችግር ውስጥ ከሚገኙ ነዋሪዎች ለማረጋገጥ መቻሉንም አስታውቋል። በተመሳሳይ የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤንን ዋቢ አድርጎ ኢዜአ ባስነበበው ዘገባ ደግሞ ግጭት ተፈጥሮባቸው በነበሩ አካባቢዎች በደህንነት ስጋት አካባቢዎቹን ለቀው የሸሹ ሰዎች ወደ የመኖሪያ አካባቢያቸው ተመልሰዋል ያለ ሲሆን በእነዚህ አካባቢዎች ችግሩ እንዲቀጥል የሚፈልጉ አካላት ቢኖሩም በህዝቡና በጸጥታ አካላት ትብብር ሀሳባቸው ሊሳካ እንዳልቻለም ተመልክቷል። ህዝቡ እያደረገ ያለውን ትብብር አጠናክሮ መቀጠሉ መንግስት ሰላምንና የህግ የበላይነትን ለማረጋገጥ በሚያደርገው ጥረት ውስጥ ወሳኝ መሆኑንም ኢዜአ የኦቢኤንን ምንጮች ጠቅሶ ዘግቧል። ይህ በእንዲህ እንዳለ ግን አሁንም አዲስ አበባን ጨምሮ አልፎ አልፎ ያለመረጋጋት እንዲሁም የዛቻና ማስፈራሪያ ሁኔታዎች እየተስተዋሉ መሆናቸውን ከተለያዩ አካባቢዎች እየደረሱን ያሉ መረጃዎች የሚጠቁሙ በመሆኑ ሰላምን በዘላቂነት ለማስከበር መንግስት ከህብረተሰቡ ጋር እጅና ጓንት ሆኖ እንዲሰራ ጣቢያችን ኢቢኤስ ቴሌቪዥን ይጠይቃል። በከፍተኛ ትምህርት ተቋማት ሰላምን ለማስፈን ሁሉም ባለድርሻ አካላት እርስ በርስ ከመጠቋቋም ይልቅ ወደ ውስጣቸው ሊመለከቱ እንደሚገባ ተነግሯል። ሁሉም የህብረተሰብ ክፍሎች የግል የፖለቲካ አስተሳሰብ ሊኖራቸው ቢችልም በዩኒቨርሲቲዎች ውስጥ ግን ሀሳባቸውን ከማንጸባረቅ በመቆጠብ ብዝሃነትንና አንድነትን ሊያጎሉ እንደሚገባም የሳይንስና የከፍተኛ ትምህርት ሚኒስቴር ከኢኒሽቲቭ አፍሪካና ላይት ኢትዮጵያ ጋር ባዘጋጀው ሰላማዊ የመማማርና ማስተማር የምክክር መድረክ ላይ ተነግሯል።
በምክክር መድረኩ ተሳታፊ የነበሩ የዩኒቨርሲቲ ፕሬዝዳንቶች፣ የአስተዳደር ሰራተኞች፣ መምህራን፣ የተማሪዎች ተወካዮችና ሌሎችን ባለድርሻ አካላት በዩኒቨርሲቲዎች ውስጥ ሰላምን ሊነሱ ስለሚችሉ ጉዳዮችና ሁሉም የሚመለከተው አካልም ማድረግ ይኖርበታል ስለሚሏቸው ሐሳቦች የሚከተሉትን ለአዲስ ነገር አጋርተዋል። ባልደረባችን አና አብደት አዘጋጅቷለች፣ እንደሚከተለው ይቀርባል። ዩኒቨርሲቲዎቻችን ክልልን ብሔርን ሳይሆን ቀበሌ ነው የመሰሉት። ቀበሌ ላይ ወርደዋል። እያንዳንዳችን ያለማዋሸት ማየት እንችላለን። በቋንቋ ቀበሌንን፣ በአመለካከት ቀበሌንን፣ ተማሪዎቻችን ከተለያየ ቦታ የመጡ ናቸው ብለን ሳይሆን የዛች የቀበሌ አካባቢ እንድትተዳደር አድርገን ነው የምናያቸው። የጥላቻ ንግግሮች አሉ። ፌክ ኒውስ በቀላሉ ፋብሪኬትድ የሆኑ ላይስ በሶሻል ሚዲያ ይሰራጫል። እንደምታውቁት እውነት ሳይሆን ውሸት ደግሞ በሶሻል ሚዲያ የመሰራጨት ኃይሉ ፈጣን ነው። ከውጭ የሚመጣው ኢሚዲየትሊ በተማሪዎች ላይ እንጸባርቃል እና አንደኛው የውጭ ፕሬሸር ነው። ሁለተኛው ከውስጥም አንዳንድ ጊዜ አወርነስ ካለማግኘት፣ ግንዛቤ ካለማግኘት የተነሳ አንዳንድ ችግሮች ሊነሱ ይችላሉ። የምነሱ ጥያቄዎች አሉ። እነዚህን ጥያቄዎች በአግባቡ ማስተናገድና ታይምሊ በጊዜ መልስ መስጠት አንዱ ትልቁ ነገር ነው። በሶሻል ሚዲያ የሚሰራጩ ነገሮች ናቸው። ያልተጣራ ወሬ ስለሚመጣ ተማሪዎች ደግሞ በዚህ ዩኒቨርሲቲ ውስጥ በሚገኙበት እድሜ ሴንሲቲቭ ናቸው በጣም እና ሁሉም ነገር እውነት ይመስላቸዋል እና ሳያጣሩ ነው ወደ አክሽን የሚሮጡት እና ብዙ ጊዜ እሱ ላይ ነው ኮንፍሊክት የሚፈጠረው። እንደ ሀገር ካለ ሁኔታ አንጻር አንደኛው መንገድ በብሔር ነው፣ ሁለተኛው በሃይማኖት ነው። ከእሱ አንጻር ደግሞ ምናልባት እንደ ሀገር ያለው ችግር አንድ ሆኖ ውስጥ በዩኒቨርሲቲያችን ውስጥ እነዚህ ነገሮች የሚነሱበት ኢሚዲየት ኮዝ አላቸው። እሱ ማለት ለምሳሌ በካፍቴሪያዎች አካባቢ ከምግብ ቤት አያያዝ ጉድለት ሊሆን ይችላል። እንደገና በመዝናኛ ቦታዎች ዲኤስቲቪ አገልግሎት እና ሌሎችም ቦታዎች ይሆናል። እኛ እንቀየር። ዩኒቨርሲቲ ፕሬዝደንቶች ከሆን ምን መሆን አለብን? ዩኒቨርሳል ተውት ያለን መሆን አለብን። አለዛ ቀበሌ ወይም ክፍለ ከተማ ላይ መሪ መሆን እዛው አካባቢ ቀበሌው ሰሙዌር ይደል። ዩኒቨርሲቲዎች አሰራራቸው በባህል፣ በሃይማኖት፣ በፖለቲካ ሊታወቅ አይገባም። ይሄ ህገ መንግስታዊ ጥበቃ አለ። ሰዎች ግን ፖለቲካዊ አመለካከት የላቸውም ማለት አይደለም። ዩኒቨርሲቲውን የሚመራ ፕሬዝዳንት ጀምሮ ተማሪው ውስጥ የፖለቲካ አመለካከት አለ። ይሄን የፖለቲካ አመለካከት ግን ይዞ ሲመጣ በሌላ ላይ በመጫን በማስገደድ ሳይሆን የራሱን የፖለቲካ አመለካከት ይዞ መቆየት ይችላል። በዩኒቨርሲቲ ግንኙነቱ ግን ሴኩላር ሆኖ መሆን አለበት። ከባህል ከሃይማኖትና ከፖለቲካ ተጽዕኖ ንጹህ በሆነ መልኩ መገናኘት ይኖርበታል፣ መወያየት ይኖርበታል። በአይዲዮሎጂም በአመለካከትም የተለያየ ልንሆን እንችላለን። ትልቁ ነገር ተማሪዎች ይሄ ሀገር የብዙሃን ሀገር መሆኑ በሰለጠነ መንፈስ ያላቸውን አመለካከት በውይይት ችግራቸውን መፍታት ላይ እንዲያተኩሩ ማድረግ ትልቁ ሚናቸው ሊሆን ይገባልና እና ይሄም ተማሪዎችን ከተማሪዎች መማክርት የተማሪዎች ፒስ ፎረም እነሱን በማጠናከር እስከ የዲፓርትመንቱ እስከ የክፍላቸው ድረስ በመዝለቅ ይሄ ላይ መስራት በጣም ወሳኝ ነው። መሪዎች አሉ። መሪዎች ግን አሁን እንደተባለው በሩቲን ሆኖ በትንንሽ ነገሮች እየተጠመዱ ነው እንጂ በትልልቅ ስራ ላይ እየተመጠመድ አልቻሉም። ወደ ሪሰርቹ ወደ ምኑ ተማሪ ማስገባት ሰራተኛ ማስገባት አልተቻለም። ግን ሁሉም ማድረግ ያለበት ምንድነው ለመጣበት ላይ ወይ በተማረበት ላይ አስተማሪው በመማርበት በሚያስተምረው ሪሰርቹ ላይ በኮሚኒቲ ሰርቪስ ላይ ከተጠመደ አመራሮችም በአመራር ላይ የእውነተኛ አመራርነትን ከተወጡ ፕላስ አስተዳደር ሰራተኞችም አሉ። አስተዳደር ሰራተኛውም ይሄ ለዩኒቨርሲቲው ምን ማድረግ አለብኝ ለህብረተሰቡ ምን ማድረግ አለብኝ ብሎ እሱን ካሰበ ተማሪውም ነገ ይሄንን ዩኒቨርሲቲ የምረከበው ነኝ ወይ ሌላ ቦታ እጄ እሰራለሁ ወይ አሁን ደግሞ ይሄንን እረከባለሁ አገሬን እረከባለሁ ብዙ ኦፖርቹኒቲ ያለኝ ወጥቼ ከዚህ ወጥቼ ገና ብዙ ነገር እሰራለሁ ብሎ ሁሉም በመጣበት ላይ ፎከስ ቢያረግና ወደ ሰላም ብንመጣ ሁሉም ነገር በቀላሉ ልንፈታ እንችላለን ብዬ አስባለሁ።
በአንድ ጀንበር የሚመለስ ጥያቄ እንደሌለ አምናለሁ። ማለትም ተማሪዎች ዛሬ ለጠየቁት ጥያቄ ከሰዓት ላይ ወይም ነገ ላይ ምላሽ ላይ ሰጥ ይችላል፣ ሁሉም ነገር ፍሎውን ጠብቆ ስለሚመጣ። ስለዚህ ሁሉም ተማሪዎች ለሚጠይቁት ጥያቄ አግባብ የሆነ ጥያቄ ከጠየቁ በትዕግስት ያንን ነገር ምላሽ እስኪሰጠው መጠበቅ እንዳለባቸውና በግጭት ማመን እንደሌለባቸው። በግጭት የሚመጣ መልስ የለም፣ የሚፈታ ነገር የለም። በግጭት ምናልባት ሉዝ የምናደርገው ነገር ነው የሚበዛው። በተለይ ለኛ ለተማሪዎች ይከፋል። ገብቶሻል? የምንኖረው እዛ ግቢ ነው፣ የምንበላው፣ የምንጠጣው፣ ማደራችን፣ ሁሉ ነገራችን እዛ ነው። ብዙ ነገራችን ሉዝ የምናደርገው እኛው ተማሪዎች ስለሆንን ሞር መትጋት ያለብን ለሰላማችን ራሳችንን። ስለዚህ በግጭት የምናምን ሳይሆን በመወያየት በመነጋገር የምናምን ተማሪዎች መሆን አለብን ብዬ አምናለሁ።